ውድ የፓልም ቤተሰቦቻችን እስከዛሬ ድረስ እናስጎበኛችሁ የነበረው የገርጂ መብራት ኃይል ከኦልማርት ሱፐርማርኬት ፊት ለፊት የሚገኘው ሚክስድ ዩዝ አፓርትመንታችን በዚህ ሰዓት ከ80% በላይ አልፎ እየተጠናቀቀ ይገኛል። እኛም ዛሬ ልናስጎበኛችሁ የምንፈልገው ሁለት ያጠናቀቅናቸው ዩኒቶች ሲሆኑ ዩኒት ኤ እና ዩኒት ቢ ከጀርባዬና ካጠገብ የሚገኙት ናቸው። እነዚህ አፓርትመንቶቻችን ከከርሰ ምድር ውሃ ጋር አንድ ላይ የተያያዙ ናቸው። ፈጣን የሆነ ኤሌቬተር ለሬዚደንሻል ነዋሪዎች፣ ለብቻቸው የተነጠለ ግራንድ ኢንትራንስ ሎቢ እንዲሁም ደግሞ ተጠባባቂ ጄኔሬተር፣ የሴንትራላይዝድ የሆነ ቲቪ ሲስተም ከ5ኛ እስከ 20ኛ ፎቅ ድረስ ባለ 2 እና 3 መኝታ ቤቶቻችንን በእያንዳንዱ ወለል 8 ቤቶችን የያዙ በሁለት ብሎክ የተከፈሉ ሲሆን 21ኛ ፎቅ ላይ ደግሞ ፔንት ሃውሶች ብቻ ይገኛሉ ማለት ነው። ይህንን እንድጎበኝ እየጋበዝኳችሁ ዛሬ እኔ የማሳያችሁ ባለ 2 መኝታውንም እንጎበኛለን። ከኛ ጋር አንድ ላይ ቆዩ። አሁን ቤቱ እዚህ ጋር ገብተን እንደምናየው ሰፊ የሆነ ሳሎን አለው። ለባለ 2 መኝታ ብዙ ጊዜ አፓርትመንት ላይ ስናስብ ጠበብ ያለ አድርገን የምናስበው ነገር አለ። ይህ ግን እንደምታዩት ህፃናት ኳስ ሊጫወቱበት ራሱ የሚችል ስፋት ነው ያለው እዚህ ቤት ውስጥ። ከሳሎኑም ደግሞ አጠገብ መግቢያችን ጋር ዳይኒንግ ቴብሎች አሉ። እንደምታስቡት የምታስቡት ሰዎች ካሉ በምንም አይነት ያለማጨናነቅ ሁኔታ ልታስተናግዱበት የሚችሉ ከቤተሰቡም ጋር አንድ ላይ ጊዜ ልታሳልፉበት የሚችሉ ሰፊ የሆነ ሳሎንና ዳይኒንግ ቴብልን ያካተተ ሊቪንግ ሩም ነው ያለው ማለት ነው። ከዚህ ሊቪንግ ሩም ጋር ተያይዘው እዚች ጋር እንደምታያት አይላንድ አለች። ይቺ አይላንድ ለኦፕን ኪችን አምቹ የምትሆን ስትሆን እንደዚህ እንደምታዩት ከዚህ ጋር የተያያዘ ረጀም ያለና ሙሉ ለሙሉ አገልግሎቶችን ያሟላ ኪችን እናገኛለን ማለት ነው። ምግብ እዚህ ጋር እንደዚህ ማቅረብ እንችላለን፣ መስራት እንችላለን። እዚህ ጋርም እንደገና ደግሞ ቅድም እንዳሳያችሁ አይላንዱ ላይ ምግቦችን ማቅረብ ትችላላችሁ፣ መመገብም ትችላላችሁ። ከዛም ውጭ ደግሞ እዚህ ጋር ስቶቫችን አለ፣ ዋሽና ሲንካችን እዚህ ጋርም ደግሞ አለ፣ ፍሪጃችንም እዚህ ጋር አለ። ለኦፕን ኪችን ጋር ብዙ ጊዜ ደግሞ የሚነሳው የቬንቲሌሽን እና የአየር ጉዳይ ነው። ይሄኛውም ደግሞ የምንሰራቸው ምግቦች በሽታ በኤቭሪቲንግ እንዳያስቸግሩ ካለው ከሚገጠምለት ሳከር ውጭ ደግሞ የተሟላ ባልከኒ ወደ ባልከኒ የሚያሳይ የኪችን መስኮት አለ ማለት ነው። ሊቪንግ ሩሙና ኪችኑ ይሄንን ይመስላል፣ ተያይዘው ያሉ ናቸው። ከዛ ደግሞ አለፍ ስንል በኮሪደር ሰፋ ያለ ኮሪደር ነው ያለን እዚህ ጋር። በዚህ ኮሪደር ያሉ ሩሞችን እናያለን ማለት ነው። የመጀመሪያ የምናገኘው ተያይዞ ያለው የፈርስት ባዝሩም ነው እዚህ ጋር ያለው። ሁሉንም ነገር ያሟላ ባዝሩም ነው። ሲንክ አለ፣ የቶይለትም አለ፣ እንዲሁም ደግሞ ሻወር ኤቭሪቲንግ ያሟላ ባዝሩም ነው ያለው ማለት ነው። በዚህ ባዝሩም አለፍ ብለን ስንሄድ የምናገኘው ለስቶሬጅ ኤሪያ ልንጠቀምበት የሚችለው እንዲሁም ደግሞ ላውንደሪ ሩም አለ ማለት ነው። እዚህ ጋር ስቶሬጅ ኤሪያ እንደዚህ ማስቀመጥ እንችላለን። ከዛም ውጭ ደግሞ ላውንደሪ ሰርቪሳችንን በዚህ ጋር መጠቀም እንችላለን ማለት ነው። ከእሱ ጋርም ተያይዞ አንደኛ የምንጨምረው ነገር ሁሉም ቤቶች ከሜድስ ሩም ጋር ይመጣሉ ማለት ነው። ይሄ ሜድስ ሩም እንደ መኝታ ክፍል ተይዞ የመጣ ሳይሆን ራሱን የቻለ ለብቻው የተካተተ ሰርቪስ ነው ማለት ነው። ቀጣይ የምናልፈው ወደ ማስተር ቤድሩም ይሆናል ማለት ነው። ይህ ማስተር ቤድሩም አጌን ሰፊ ነው፣ ከምታስቡት በላይ ሰፊ ነው። ከካሜራ በላይ አይን ይናገራል እና መታችሁ ስጎበኙን የምታዩት ነገር ነው። ግን እዚህ ጋር እንደምናሳያችሁ ሰፊ የሆነ አልጋን ትልቅ የሆነ አልጋ እንደምታዩት አለ። ከትልቅ ከሆነ አልጋውን በተጨማሪ እዚህ ጋር ክሎዜት ስፔስ እንደዚህ አለን ማለት ነው። ይህ ክሎዜት ስፔስ ተያይዞ ደግሞ ባዝሩም እናገኛለን። ይህ የማስተር ባዝሩማችን ይሆናል ማለት ነው። ማስተር ባዝሩማችን አጌን በጣም ሰፊ የሆነ ስፔስ ነው ያለው። ሻወር ኤቭሪቲንግ አለ፣ የውሃ ማሞቂያ ታንከር አለን፣ ቶይሌት አለን፣ እንዲሁም ደግሞ ሰፊ የሆነ ሲንክ አለን ማለት ነው። ይህ ሲንክ እንደምታዩት ተች የሆነ በላይት የሚሰራ ቫኒቲ አለው ማለት ነው። ማስተር ቤድሩማችን ይህንን ይመስላል። ቀጣይ ደግሞ የምናየው ተጨማሪ ያለንን ቤድሩም ይሆናል ማለት ነው። ይህ ሁለተኛ ቤድሩም አጌን ሰፊ ነው። እስካሁን ድረስ ለስፋቱ ብዙ ጊዜ አንስቻለሁ፣ ግን ስፋቱ በጣም ስላለ ነው እያነሳሁኝ ያለሁት ነገር። እዚህ ጋር እንደምታዩት ክሎዜት ስፔስ አለ፣ አልጋም ተለቅ ያለ አልጋ እንደዚህ ይዟል። ሌላኛው ቤድሩማችን ላይ ደግሞ እንደዚህ ጋር እንደምንመለከተው ሁለተኛ ባዝሩማችንን እናገኛለን ማለት ነው። ይህ ሁለተኛ ባዝሩማችን አጌን የተሟላ ባዝሩም ነው። ሻወር አለው፣ ቶይለት አለ፣ እንዲሁም ደግሞ
ታች ስክሪን የተሟላለት አገን ቫኒቲ ያለው መስታወት የተሟላለት ሲንክ አለን ማለት ነው። ይህ መኖሪያ ቤት በአሁን ሰዓት ለሽያጭ የቀረበ ሲሆን ሊያልቁ የቀሩት ጥቂት ዩኒቶች ብቻ ናቸው የቀሩን። ስለዚህ ቀድሞ ይመዝገቡ፣ ይመልከቱ። እኛም ለማስጎብኘት እናንተን ዝግጁ ነን። 0964 60 0000 ላይ ይደውሉልን። ፓልም ሪል ስቴት ማን እንደ ቤት ማን እንደ ቤት ፓልም ሪል ስቴት